እኔ ምስክር ነኝ፣ ክፉ ቀኖች ያልፋሉ ያጥራሉ አያልፍም እንዳትል። ደስታ የሆነለት ሰው የተመቻቸለት ሰውም ቢሆን ሁሌ እንደተደሰተ አይቀጥል፣ ለተረኛው ጊዜውን ይለቃል። የወደቀ ያነሰ የመሰለውም ሰው ታች ሆኖ አይቀጥል፣ ትልቁ ሲወድቅ ትንሹ ይነሳል። ስለዚህ ያልፋል ያልፋል፣ ደስ በማይሉ ነገሮቻችሁ ውስጥ ያልፋል። ይህም ያልፋል በሉ ደግሞም ያልፋል። ሲያልፍ ደግሞ አስተምሮ ገንብቶ አጠንክሮ ነው የሚያልፈው። ሰይጣንም ይፈትናችሁ፣ ሰውም ይፈትናችሁ። እየተፈተናችሁ ከሆነ ግን አንድ ነገር አላችሁ ማለት ነው። ሲጀምር እኮ ድንጋይ የሚወረወረው የአቮካዶ የማንጎ የብርቱካን ዛፍ እንጂ ባህር ዛፍ ላይ ይወረወር? ምን አለው ባህር ዛፍ? ቻሌንጅ ውስጥ ከሆናችሁ ማለቃቀሳችሁን ትተውና ኦኬ፣ አንድ የሆነ ነገር አለኝ ማለት ነው። ፈጣሪ የሆነ ነገር ከውስጤ ሊያወጣ ፈልጓል ማለት ነው። ታንክስ ቱ ፔን አይደል? ታንክስ ቱ ቻሌንጅ። ለሆኑ ለሰደቡን፣ ለሆኑ ለፈተኑን ሰዎች ምስጋና ይድረስ። እነሱ ናቸው ያበሰሉን። ተስፋ አትቁረጡ ትችላላችሁ። ተስፋ እንቁረጥ እንችላለን። ለዚህም የሆኑ ምሳሌዎች በዓለምም በአገርም በጣም ብዙ ሰዎች አሉ። አቅማችንን እንሰብስብ። ስለገጠመን ችግር በቂና ግልጽ የሆነ እውቀትና መረጃ ይኑረን። መረጃችንን ካየን በኋላ እጃችን ላይ ያሉትን ነገሮች ለይተን እንወቃቸው። እጃችን ላይ ያሉትን ነገሮች ከለየናቸው በኋላ ቀጣዩ መታገል ነው። ባለን አቅም እጃችን ላይ ባለው ነገር ሁሉ ትግሉን መቀጠል ነው። ብዙ ሰው በዚህ ሂደት ውስጥ የሚፈራው መውደቅ ነው። ሞክራችሁ ወድቃችኋል? እንኳን ወደቃችሁ። የሰው ልጅ መውደቅ ስህተት አይደለም። ስህተት የሚሆነው ከውድቀት ተምሮ አለመነሳት ነው።